ሰላም ጤና ይስጥልኝ ውድ የተከበራችሁ ዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደ ቻናል በሰላም መጣችሁ ይላል። ለቻናሉ አዲስ ከሆናችሁ Subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ Theories of Disease Causation ክፍል 2 ይሆናል። እስከመጨረሻ ድረስ ቆዩ። ቪዲዮውንም ላይክ አድርጋችሁ ጀምሩት። ተወድታላችሁ ለእናስባለን። ስለዚህ ውድ አድማጮቻችን ስለ ቻፕተር 1 ኢንትሮዳክሽን ቱ ኤፒዲሞሎጂ እና ስለዚህ Theories of Disease Causation Part 1ን ቆም በፊት ወደ እናንተ ማረሳችን ይታወቃል። ዛሬ ደግሞ Part 2ን እናያለን። እስከመጨረሻው ድረስ በጥሞና ተከታተሉ። እንዲሁም ያላያችኋቸው ሊንኮች ካሉ ይሄን ካያችሁ በኋላ ከስር ሊንኮችን አስቀምጠንላችኋል። ቪዲዮዎች ሊንክ ማለት የቪዲዮ ሊንክ ከውስጥም ቪዲዮ ሜኑ ሴክሽን ከገብታችሁ ማየት ትችላላችሁ ማለት ነው። ስለዚህ ባለፈው ካቆምነው እንጀምራለን ማለት ነው። ስለዚህ Theories of Disease Causation ሚለው ላይ እንጀምራለን ብለን ነበር ያቆምነው። ስለዚህ by the way ስለ Disease Causation ዙሪያ አራት ቲዮሪዎች አሉ ከድሮ እስካሁን ማለት ነው። Supernatural Theory የሚባላልን አንደኛው፣ ሁለተኛው Hippocratic Theory ወይም Miasma Theory የሚባል፣ የመጀመሪያው Supernatural Theory ወይም Supernatural Force ምንለው Hippocratic Theory ወይም Miasma፣ ሁለተኛው Germ Theory፣ ሶስተኛው ሄነል ኮች ፖስትሌት ወይም ኮች ፖስትሌት የሚባለው የፈጠረው ማለት ነው Germ Theory። ዘን ሶስት አራተኛው ኢኮሎጂካል አፕሮች ነው። አምስተኛው ክላሲካል ኤፒዲሞሎጂክ ቲዮሪ አምስት ናቸው። ስለዚህ አምስት ናቸው። ያው ክላሲክ ኤፒዲሞሎጂካል ቲዮሪ የሚለው ኤፒዲሞሎጂካል ሞዴል ስላለ እነዛ እናየዋለን። ዛ አሁን አራቱን ነው የምናይ ማለት ነው ከቲዮሪዎች ውስጥ። ስለዚህ Theories of Disease Causation Supernatural Theory አለ፣ Hippocratic Theory፣ Germ Theory፣ Ecological Approach እና Epidemiologic Theory ናቸው። አሁን ከፊት ወደ አሁን ሪሴንት ስንመጣ የመጀመሪያው ምንድነው? Supernatural Theory ነው። Supernatural Theory ማለት ሰዎች የሚያስቡት በሽታ የሚመጣው በፈጣሪ ቁጣ ነው ብሎ ማመን ማለት ነው። አይዘር ፈጣሪ ተጣልቶኝ ነው ሊቀጣ ይፈልጎ ነው በወንጀል ነው እንደዚህ መሆኑ ምናምን ብሎ ማመን፣ ወይም ደግሞ ሰይጣን ስልጣን ላይ ነው ወይ ሰይጣን ነው ያመጣው ወይ ደግሞ ፈጣሪ ነው ያመጣው ብሎ ማመን Supernatural Theory ይባላል። ስለዚህ በጥንት ዘመን በድሮ ማለት ሰዎች ምን ብለው ነው የሚያስቡት? ሲታመሙ በቃ በፈጣሪ ወይ በሰይጣን የተፈጠረ ነገር ነው ብለው ነው የሚያምኑት ማለት። ኢቭን በአሁኑ በሞደርን ወርልድ ወደ 10% የሚሆኑ ወደ አውሮፓ ወደኛ ደግሞ ከ20% በላይ ሰዎች ስቲል በፈጣሪ ቁጣ ነው እየታመሙ ያለ ብለው የሚያምኑ ሰዎች አሉ ነው። ስለዚህ በፈጣሪ ቁጣ ነው የሚለው የማመን ሂደት Supernatural Theory ይባላል ማለት ነው። ሌላው Hippocratic Theory ወይም Miasma ነው። Hippocratic Theory ወይም Miasma ምንለው Hippocrates ከሚለው የመጣ ነው። እንግዲህ የመጀመሪያው the first physician to reject the concept of or the theory of the supernatural force በሚለው ይሄም ለመጀመሪያ ጊዜ ሪጀክት ያደረገው ሐኪም Hippocrates ነው። ይህ ሰው ምንድነው ያደረገው? ሰው በፈጣሪ ወይም በሰይጣን ምክንያት ሳይሆን የሚታመመው የሰው ልጅ በሱ በራሱ ችግር እና በኢንቫይሮንመንቱ ችግር ምክንያት ነው። በሚጠጣው ውሃ ኤር አየር መበከሉ ውሃው መበከሉና ፉድ እነዚህ በአካባቢያችን ያሉ ነገሮች ናቸው እያሳመሙን ያሉ እንጂ ያ አይደለም ብሎ ለመጀመሪያ ጊዜ ከዛ ወጥቶ ወደ ኢንቫይሮንመንቱ የገባው የመጀመሪያው ፊዚሻን ነው። ማን ነው? ሐኪም ነው ማለት ነው። ስለዚህ የጀርም ቲዮሪ ሶስተኛው ደግሞ ጀርም ቲዮሪ ሉዊስ ፓስቸር እንግዲህ ከዚህ በፊት ነው ከሉዊስ ፓስቸር በፊት ነው እንግዲህ የባክቴሪያዎች ናቸው ኢንቫይሮንመንቱ ነው ምናምን እያሳመመን ያለ እንጂ ሌላ አይደለም ብሎ እንትን ያለው ሉዊስ ፓስቸር ከመምጣቱ በፊት ነው ማለት ነው። ስለዚህ ሂፖክራቲክ አሪፍ እንትን ነበር መነሻ ቤዝ ላይን ሰው ነበር ማለት ነው። ስለዚህ ጀርም ቲዮሪ ደግሞ የፈጠረው ሰው ሉዊስ ፓስቸር ነው እንግዲህ በ1870ዎቹ አካባቢ ወይም ደግሞ በ19ኛው ክፍለ ዘመን ሄነል ኮች ፖስትሌት ወይም ኮች ፖስትሌት ካደረገ በኋላ የመጀመሪያው ማይክሮኦርጋኒዝምን አገኘ። ስለዚህ ማይክሮኦርጋኒዝምን ካገኘ በኋላ ማንኛውም በሽታ የሚመጣው በማይክሮኦርጋኒዝም ነው ብሎ አመነ ማለት ነው። ስለዚህ አንድ ሰው
ታመመ ምንለው ውስጡ ጋር በላብራቶሪ ባክቴሪያ ከተገኘ ነው ወይም ቫይረስ ማንኛውም infectious ማገኘቱ ነው infectious ከተገኘ ደግሞ ያለ ሰው ብሎ የሚያምን ሰው ነው ማለት ስለዚህ ይሄን ትክክል ነው ግን ብዙ ጊዜ እዚህ ድሮባኩ ምንድነው limited in infectious disease ብቻ ነው የሚሰራው በባክቴሪያ በቫይረስ ለሚመጡ በሽታዎች ብቻ ነው የሚሰራ እንጂ ለክሮኒክ አይሆንም አንድ በሽታ አንድ ኮዝ አለው አንድ ኮዝ አንድ በሽታ ነው ያመጣል ነው የሚያምነው ማለት ዞሮ ዞሮ የዚህ ሂደት germ theory ይባላል አራተኛው ኢኮሎጂካል አፕሮች ኢኮሎጂካል አፕሮች ቲዮሪ ይሄ አፕሮች ቲዮሪ እንግዲህ የመጀመሪያው ቲዮሪ ነው ይሄ መልቲፕል ኮዚሽን ይባላል ጽንሰ ሐሳብ ያመጣው ቲዮሪ ኢኮሎጂካል አፕሮች ነው እንግዲህ የሰው ልጅ የሚታመመው ከራሱ ከሆስቱ ኮዛቲቭ ኤጀንት አለ እና ከኢንቫይሮንመንቱ ከሶስቱ ጋር ባለው ቁርኝነት አንጻር ነው ሶስቱ ጋር ያለው ሁኔታ ባላንስ ሳይሆን ሲቀር ነው ሰው ልጅ የሚታመመው ስለዚህ ወይ ሆስት ነው ወይ ኢንቫይሮንመንት ነው ወይ ደግሞ ኮዛቲቭ ኤጀንቱ ምክንያት ነው ብሎ የመልቲፕል ኮዚሽን የመጀመሪያው ተሳሳይ ያመጣ ኢኮሎጂካል አፕሮች ይሄ በጣም አሪፍ ቲዮሪ ነው ያ ማለት የሰው ልጅ 20ም 30ም 5ም 2ም ፋክተሮች ሊኖር ይችላል ለመታመም ማለት አንድ ብቻ አይደለም በኢኮሎጂካል አፕሮች አንድ ብቻ አይደለም ሆስቱ በሆስቱ ላይ ኢሚዩን አንሶት ሊሆን ይችላል በኤጀንቱ ላይ ባክቴሪያ ሊኖር ይችላል በኢንቫይሮንመንቱ ደግሞ ሌላ ኬዞች ላይ ኮዞች ሊኖሩ ይችላሉ እና ሶሻል ፋክተሮችን ኢንቫይሮንመንታል ፋክተሮችን ኒውትሪሽናል ብዙ ፋክተሮችን አድሬስ ያደርጋል ኢኮሎጂካል አፕሮች ማለት ነው ስለዚህ እነዚህን እስኪ እንያቸው ስለዚህ ይሄን ነው የምናየው ሱፐርናቹራል ቲዮሪ ምንለው እንግዲህ ኢን ዘ ኢርሊ ፓስት ድሮ ዲዚዝ ዋዝ ታውት ሜይንሊ ዲው ቱ ዘ ኢዘር ዘ ኪውርስ ኦፍ ጋድ ኦር ዲው ቱ ዘ ኤቪል ፎርስ ኦፍ ዘ ዲሞንስ እንግዲህ ያው በፈጣሪ ወይም በሰይጣን ምክንያት ነው ብለው ነው የሚያስቡት እንግዲህ በአሁኑ ሰዓት ድሮ ሁሉ ነው የነበረ ማለት በአሁኑ ሰዓት ወደ 10% የሚሆን እንግዲህ ዲቨሎፕድ ማለት እንግዲህ ወደ አውሮፓ አካባቢ ያሉ ማለት 10% የሚሆን 30% የሚሆነው ደግሞ ዲቨሎፒንግ ላይ በዚህ በሱፐርናቹራል ኦሪጂን ያምናሉ ማለት ከፈጣሪ አንዳንድ ሰዎች በቃ የሆነ ሰው ሲጣመሙ ምናምን ምን በድዩ የሆነ ፈጣሪ ምናምን ይላሉና በወይ በፈጣሪ አይዘር ተቆጥቶ ነው አለዛ ደግሞ ሊቀጣ ይፈልጎ ነው እንደዛ አይነት ወይም ሰይጣን ጋር አይነት የሚያያዙ ሰዎች አሉ ነው ስለዚህ በሄ ቲዮሪ ሱፐርናቹራል ቲዮሪ ይባላል ሁለተኛው ቲዮሪ ሂፖክራቲክ ቲዮሪ ወይም ሚያዝማ ቲዮሪ ሂፖክራተስ ኢዝ ክሬዲትድ ዊዝ ቢንግ ዘ ፈርስት ፊዚሻን ቱ ሪጀክት ዘ ሱፐርስ ቅድም ፊዚሻን ለማለት እየሞከርኩ ነበር ባይ ዘ ወይ ፊዚሻን የሚለው ቃል ፊዚክስ ባለም የሚል ነውና ከዛ ጋር የዛሬ ነው ሜዲካል ዘ ፈርስት ሜዲካል ዶክተር ለማለት ነው ሶ ቱ ሪጀክት ዘ ሱፐር ሱፐርስቲቲዩሽንስ ወይም ደግሞ ቢሊፍስ ኦፍ ሱፐርናቹራል ኦር ዲቫይን ፎርስስ ኮዚንግ ኢልነስ ይሄ ሱፐርናቹራል ማለት የፈጣሪ ነው ወይም ደግሞ ይሄ ሰይጣን ምናምን በሽታው ኢልነስ ነው ያመጣው የሚለውን ቢሊፍ ለመጀመሪያ ጊዜ የተቃወመ ሪጀክት ያደረገ ያስተባበለ ሰው ነው ማለት ስለዚህ he separated discipline of medicine from the religion ሃይማኖትንና ህክምናን የለየ ሰው believing and arguing that disease was not punishment inflicted by god በሽታ እንግዲህ በፈጣሪ ቁጣ የመጣ ወይም ለቅጣት ወይም በፈጣሪ ቁጣት የመጣ አይደለም ብሎ ያሳመነ rather product of environmental factor ይልቁንስ በሽታም የሚመጣው ከኢንቫይሮንመንቱ በዳይት ከምንመገበው ምግብና living habit ከማናኖራችን ሁኔታ አንጻር ነው እንጂ ከሃይማኖት አንጻር አይደለም ወይም ከጋድ ወይም ዴቪል አይደለም ብሎ ያሳመነ ሰው ነው ማለት ነው። ስለዚህ የመጀመሪያ ትክክለኛ ኮንሴፕት ነው ማለት ነው። ስለዚህ ሶስተኛው እንግዲህ germ theory ነው። ሄነል ኮች ፖስት ላይ የሚባል 9th century ወይም 1877 ላይ ያገኘው በላብራቶሪ ማይክሮኦርጋኒዝምን አይዞሌት አደረገ። most important postulates ማይክሮኦርጋኒዝም must always be found with disease. ስለዚህ በሽታ አለ ለማለት ግዴታ ማይክሮኦርጋኒዝም መገኘት አለበት ብሎ ነው የሚያምነው ይሄ germ theory ማለት ነው። ስለዚህ ያው ሊሚቴሽኑን ቅድም ነገር ያለው ወደ ኋላ እናገኛለን በላባባል የልብ በሽታ የታመመሰው ባክቴሪያ ላይ ይገኝ ይችላል። ይሄ ነው ሊሚቴሽን ለክሮኒኮች አይሆንም ግን ትክክል ነው ለእንትኖች ግን ይሆናል ለኢንፌክሽስ ዲዚዝ ግዴታ ባክቴሪያ አይደለም ቫይረስ ፈንጋይ ምናምን እንደዚህ ማይክሮኦርጋኒዝሞች ለነዛ ይሰራል። So this postulate embodies the idea of specificity of the cause. ይሄ germ theory specificity of the cause ነው ማለት ነው። ለምሳሌ ቲቪ ካልነ
ቱበርክል ባሲሊ ራቢስ ካልና ራቢስ ቫይረስ እንደዚህ ስፔሲፊሲቲ አንድ በሽታ አንድ ኮዝ አንድ በሽታ ሚሊ ያመጣል። ስለዚህ 1 to 1 relationship between exposure እና disease ብለ ያምናል። ያ ማለት one organism one disease እንደማለት ያመጣል እንደማለት ይሄ concept so sometimes cause pure determinism በመባል ይታወቃል። According to this theory, only causes of disease are microorganisms. ስለዚህ የበሽታ የሚያመጡት ነገሮች በሙሉ ማይክሮኦርጋኒዝሞች ናቸው ብሎ ያምናል። ሌሎቹ ኮዞችን ነግሊጌት ያድርጓል ነው እንደ ሊሚቴሽን ነው የነገርኳችሁ ያለ እንጂ ቲዮሪው አዝ ዘ ቢግኒንግ በዛ ወቅት ላይ ትልቅ ስራ የተሰራበት ትክክለኛ ነው። አሁንም ለኢንፌክሽስ ዲዚዝ ይሰራል። ስለዚህ ኮች ዲቨሎፕድ ፎር ክራይቴሪያ አራት ክራይቴሪያዎችን ዲቨሎፕ አድርጓል ቱ ዲተርማይን ዳት ዘ ስፔሲፊክ ዲዚዝ ኮዝድ ባይ ፓርቲኩላር ኤጀንት። ስለዚህ አንድ በሽታ በሆነ ፓርቲኩላር ኤጀንት እንደሚመጣ ያረጋገጠበት አራት እንትኖች ክራይቴሪያዎች አሉት። ስለዚህ ቅድም እንዳልኳችሁ ለባክቴሪያ ወይ ማይክሮኦርጋኒዝም ይሰራል የሱ እንትን ለነን ለክሮኒክ ዲዚዞሽን ማይሰራ። ስለዚህ እሱ ግን በትክክል አረጋግጦታል ለባክቴሪያ ወይ ለማይክሮኦርጋኒዝም ያው ኮምፓውንድ ባክቴሪያ ካልክ ማይክሮኦርጋኒዝም ለማለት ነው። ስለዚህ a specific agent must be associated with every case of the disease ለእያንዳንዱ በሽታ specific agent መገኘት አለበት። agent ምንለው causative agent ለማለት ነው መገኘት አለበት ነው። ስለዚህ ቱበርክሎሲስ ላይ for microorganism for mycobacterium tuberculosis መሆን አለበት ነው የሚለው። ሌላው causative agent must be isolated from the disease host and grown in culture. ስለዚህ ምንድነው የሆነው የሆነ causative agent የሆነ ሰው ላይ ገባ በሽታ ፈጠረ ከዛ ይሄን causative agent isolated በደም ወይም በሆነ ነገር isolated አደረግነን ወሰድንና isolated አደረግነን በላብራቶሪ ማለት። ስለዚህ ያ isolated የሆነ ባክቴሪያ የት መገኘት አለበት ከዲዚዝ ሆስት ወይም ዲዚዝ ሆስት ላይ መገኘት ከሆስቱ መገኘት አለበት ማለት ነው። ስለዚህ በካልቸር ግሮን ማድረግ የሚችል መሆን አለበት ነው። ከዛ በኋላ ካልቸር ግሮን ኤጀንት ስለዚህ ባክቴሪያ ከሆነ ባክቴሪያውን ግሮ አደረግ ነው በካልቸር ማለት ነው ከሰውየው ወጥ ከታመመው። ከዛ በኋላ ኢንትሮዲስቱ ኢንቱ ዘ ሄልዚ ሰሴፕቲብል ሆስት ከዛ በኋላ ያን ባክቴሪያ ኤጀንት አይዞሌትድ ያደረግነው ኤጀንት ለጤነኛ ማሰው በመርፌ ብንሰጠው ወይም ኢንጀክት ብናደርገው agent must cause the same disease በተመሳሳይ ደረጃ ካበበ የሆነ ደብደም ወስደን ባክቴሪያ ኢዞሌት አደረግን ይሄን ባክቴሪያ ለዓለሙ ብንወጋው the same አይነት በሽታ ማምጣት አለበት። at the same time the same agent must be again be isolated አሁንም ዓለሙን ወይም ለሁለተኛ ጊዜ በተመሳሳይ በሽታ የታመመውን ሰው እንደገና ማይክሮኦርጋኒዝምን አይዞሌትድ እናደርገው the same agent እናገኛለን ነው የሚለው from the infected experimental host. ስለዚህ perfect ይሰራል ለእንትን ይሰራል ለማይክሮኦርጋኒዝም ይሄም ይሰራል ማለት ነው። ስለዚህ ይሄን ዲተርማይን አድርጎት ደስ የሚል እንትን ነው ማለት ነው ግኝት ነው። ስለዚህ ሌላው አሁን ስንት ናየን ሶስት ናየን ማለት ነው። ሶስት ቲዮሪዎች አሉ። አራተኛው ቲዮሪ ኢኮሎጂካል አፕሮች ይባላል ወይም ደግሞ ምን በመባል ታውቃለህ መልቲፕል ኮዜሽን ይባላል ቲዮሪ ኦፍ መልቲፕል ኮዜሽን በመባል ታውቃለህ። ኢኮሎጂካል አፕሮች ኢዝ ኖን አስ መልቲፕል ኮዜሽን ቲዮሪ በመባል ታውቃለህ ማለት ነው። ስለዚህ ኢኮሎጂ ከሚለው የተነሳ ነው። ኢኮሎጂ ማለት the study of the relationship of the organisms to each other as well as all other aspects of the environment. ኦርጋኒዝሞችን እርስ በርሳቸው ያላቸው መስተጋብር እንዲሁም ኦርጋኒዝሞች ከኤንቫይሮመንቱ ጋር ያለው መስተጋብር የሚያጠና ፊልድ ኢኮሎጂ ይባላል ነው። ስለዚህ ሰው ከኤንቫይሮመንቱ ጋር ያለውን ያጠናል ማለት ነው። ሰው ብቻ አይደለም ማንኛውም ኦርጋኒዝም። ስለዚህ the requirement that more than one factor be present for disease to develop. አያችሁት ኢኮሎጂካል አፕሮች ማንን እንትን አደረገው ማለት ነው ጀርም ቲዮሪ ማለት። ስለዚህ ምንድነው የተባለው the requirement of more than one factor። ስለዚህ አንድ በሽታ ለመፈጠር አንድ በሽታ ዲቨሎፕ ለመሆን more than one factor መኖር አለበት ነው። this is known as multiple causation ወይም multi factorial etiology በሚባል ታውቃለህ ማለት ነው። ስለዚህ የትክክል ነው አንድ በሽታ ከተለያየ ኮዝ ሊነሳ ይችላል የሚለው ነው ፕሮቭ ያደረገው የአሪፍ የሆነ እንትን ነው ኢኮሎጂካል ቪው። ስለዚህ በኢኮሎጂካል ቪው ሶስት ነገር ሊሆን ይችላል አንድ በሽታ የሚመጣው አን ኤጀንት ኢዝ ኮንሲደርድ ቱ ቢ ነሰሰሪ ኤጀንቱ ኮዛቲቭ ኤጀንቱ ነሰሰሪ ኮዝ ነው ግን ሰፊሸንት ኮዝ ኦፍ ዘ ዲዚዝ ላይሆን ይችላል ቢኮዝ ዘ ኮንዲሽን ኦፍ ዘ ሆስት ኤንድ ኤንቫይሮንመንት must also be optimal for disease to develop ማለት ስለዚህ ምን መሆን አለባቸው ሆስቱ
environment condition መታየት አለ also be optimal for this study work በሽታ develop ለመሆን environment ለcausative agent የተመቹ ሆስቱ የተመቸ መሆን አለበት ነው። ስለዚህ ሆስቱ ለምሳሌ immune deficiency ያጋጠመው environment የሆነ ነገር ሆነና በኤጀንቱ ገባ ማለት ስለዚህ በኤጀንቱ ብቻ ሳይሆን የሚመጣው በሆስቱ ምክንያት በኤንቫይሮንመንት ምክንያት ነው ጭምርትም እጁ አለበት ማለት ስለዚህ ኮዛቲቭ ኤጀንቱ አሁን የሱ የእንትና የጀርም ቲዮሪ አልጣል ነው ነሰርሊ ኮዝ መሆን ይችላል ነው ግን ሰፊሽንት ኮዝ ግን ላይሆን ይችላል ነው ምክንያቱም ሆስተን እና ኤንቫይሮንመንት ፋክተር ነግሊክት አድርጓል ነው ስለዚህ ነው ሶ አሁን እንግዲህ ሶስት ነገር ነው በሽታ ለመፈጠር ሶስት ነገር ኮንሲደር መደረግ አለበት ኮዛቲቭ ኤጀንት አንድ ሆስቱ ሁለት ኤንቫይሮንመንቱ መታየት አለበት እንግዲህ ኤንቫይሮንመንት ሆስት ስንል ኤጀንት በጣም ብዙ ነገር እንዳለ እና ያለ ነው ስለዚህ ኢቲዮሎጂ ኦፍ ዲዚዝ ስንል ኢዝ ዘ ሰም ቶታል ኦፍ ኦል ፋክተርስ which contribute to the occurrence of disease ማንኛውም ኢቲዮሎጂ ኦፍ ዲዚዝ በሽታ ተፈጠረ ካል ቦዝ ፕራይመሪ ኮዝ ማለት ባይ ዘ ዌይ ፕራይመሪ ኮዝ ማለት ያው ነሰርሊ ኮዝ እንደማለት ነሰርሊ ኮዝ ሲደመር ሪስክ ፋክተር risk factor ማለት ደግሞ ምን ማለት ነው secondary cause by the way primary cause ማለት necessary cause ማለት ነው risk factor እንላቸው ደግሞ secondary causes ማለት secondary causes ማለት ስለዚህ primary cause ሲደመር risk factor ባንድ ላይ ነው በሽታ ሊያመጡ የሚችሉ sufficient cause ሊሆኑ የሚችሉ እነዚህ ናቸው ነው ስለዚህ እነዚህ ሟሉ etiology of disease እንላለን ነው ኮንሴፕቱ ስለዚህ እንትኑ ብቻ primary cause ወይም ደግሞ causative agent ብቻ መገኘቱ የኔ ያክል effect የለው እንትን 100% በሽታ ላመጣ ይችላል ስለዚህ factors are related to the agent host and environment ስለዚህ ስለዚህ primary cause ብቻ አይደለም ከagent ጋርም ይያያዛል ከhost ጋርም ከenvironment ያው primary cause ማለት agent causative agent እንደማለት ነው ያው causative agent የሚለው ብዙ ጊዜ ለማይክሮኦርጋኒዝምስ ነው የምትጠቀምበት ስለዚህ ኤጀንት ሲባል ለምሳሌ ስትሬን ለምሳሌ ስትሬን ኦፍ ባክቴሪያ ወይም የስትሬኑ ዲፈረንስ ቫይሮላንሱ ሴቨሪቲው እንደ አይነት ፋክተሮች ከኤጀንቱ ጋር የሚገናኙ ፋክተሮች ናቸው ሆስቱ ደግሞ የሚገኙ ኢሚዩኒቲው ኤጁ ምናምን ሴክስ ምናምን ደግሞ ከሆስቱ ጋር የሚገናኙ ናቸው ኤንቫይሮንመንት ምንላችሁ ደግሞ በጣም ብዙ አይነት ኤንቫይሮንመንት አለ ሶሻል ኤንቫይሮንመንት አለ ፊዚካል ኤንቫይሮንመንት አለ ኒውትሪሽን ብዙ ፋክተሮች አሉ ኔክስት እናያለን ኔክስት ላይ ስለዚህ ሶ እነዚህ ሁሉ ኮንሲደር መደረግ አለባቸው ነው ስለዚህ ሶስቱ ኤጀንት ኤንቫይሮንመንት እና ሆስት ኤጀንት ስንል ኤጀንት ኢዝ ፋክተር ሁዝ ፕሬዘንስ ኦር አብሰንስ ኤክሰስ ኦር ዲፊሺየንት ኢዝ ነሰሰሪ ፎር ፓርቲኩላር ዲዚዝ ኦር ኢንጁሪ ቱ ኦከር ስለዚህ ያ የሆነ ፋክተር በመኖር ወይም ባለመኖር ምክንያት በሽታ የሚያመጣ ከሆነ ያ ኤጀንት ነው ማለት ነው እንደ ፕራይመሪ ወይም ነሰሪ ኮዝ እንዘዋለን ኤንቫይሮንመንት ምንለው ደግሞ ኦል ኤክስተርናል ፋክተርስ አዘር ዛን ኤጀንት ከኤጀንት ውጭ ያለ ኤክስተርናል ፋክተር በሙሉ ኤንቫይሮንመንት ለነ እንጠራው ሆስት ምንለው ደግሞ actual or potential recipient or victim of the disease or injury አደጋው የደረሰበት ቫይረሱ የገባበት ባክቴሪያው የገባበት ሰው ወይ መልቲፕላይ ያደረገበት ሰው እሱ ሆስት ምንለዋለን ማለት ነው ስለዚህ አሁን ያልናቸው ስናጠናክራቸው ስለዚህ ኢኮሎጂካል አፕሮች በትሪያንግል ነው የሚቀመጠው ይሄ ሆስትን ይወክላል ይሄ ኤጀንትን ነው ኤንቫይሮንመንትን ነው ሶስት ሆስት ምንላቸው ዲሞግራፊክ ካራክተሪስቲክሶችን ይይዛል ባዮሎጂካል ካራክተሪስቲክሶችን ይይዛል ሶሺዮ ዲሞግራፊክ ወይም ሶሺዮ ኢኮኖሚክ ካራክተሪስቲክሶችን ይይዛል ኤጀንት ምንለው የኤጀንቱ ባዮሎጂካል ኤጀንት አለ ፊዚካል ኤጀንት አለ ኬሚካል ኤጀንት አለ ኒውትሪንት ኤጀንት አለ መካኒካል ኤጀንት እና ሶሻል ኤጀንት አለ ኢንቫይሮንመንት ባዮሎጂካል ኢንቫይሮንመንት አለ ሶሻል ኢንቫይሮንመንት አለ ፊዚካል ኢንቫይሮንመንት አለ አሁን ፊዚካል ኢንቫይሮንመንት እነማን ናቸው ሶሺዮ ኢኮኖሚክ ካራክተሪስቲክስ ያላቸው እነማን ናቸው የሚለው ደግሞ ኔክስት ስላይድ ላይ ያለ ስለዚህ እነዚህ ናቸው በግሩፕ ያሉ በሆስት ስር ያሉት ሶስት ናቸው በኤጀንት ስላሉ በኢንቫይሮንመንት አሉ ማለት ስለዚህ ለእያንዳንዳቸው ደግሞ ማብራሪያ ከተፈለገ ለምሳሌ ሆስት ፋክተር የሚባሉት ኤጅ ለምሳሌ 80 ዓመት መሆንና 30 መሆን ይለያያል 2 ዓመት መሆን ይለያያል ለበሽታ ተጋላጭነት ኤጅ ኢፌክት አሉ ሴክስ ወንድና ሴት መሆን ለምሳሌ ለኦቫሪያን ካንሰር ወይም ዩትሪን ካንሰር ወንዱ ይጋለጥ ማለት ሴት በመሆኗ የምታገኝ በናይን ፕሮስቴት ሃይፐርፕላዥያ ወይም ቢፒኤች የሚባለው በሽታ ደግሞ ወንድ በመሆኑ ብቻ ነው የሚገኝ በሴት አይገኝ ስለዚህ ሴክስ ሞን ኢፌክት አለው ፕሪቪየስ ዲሴቢሊቲ ካለ ቢሄቪየር አጫሽ ቃሚ ምናምን ጄኔቲክ ኢነርታንስ ዘር
ከነተበት የሆነ ዘር እንደ ዲኤም ሳምቲንግ ሳምቲንግ ማለት ዌት ወፍራም ነው ምናምን እንደዚህ እነዚያው ፐርሰናል ፋክተሮች ናቸው ኮስት ፋክተሮች ናቸው ኤጀንት ፋክተሮች ደግሞ ቀድም እንዳልኩት ቫይሩለንስ ኦፍ ኦርጋኒዝም ለስ ቫይሩለንት መሆንና ሃይ ቫይሩለንት መሆን ይለያያል ሴሮታይፕ የኦርጋኒዝም ሴሮታይፕ አንቲባዮቲክ ሬዚስተንስ ሬዚስታንት የሆኑ ባክቴሪያዎች መያዝና ሌሎች መያዝ ይለያያል ሲጋሬት ታር ኮንቴንት ታይፕ ኦፍ ግላስ ኢን ሞተር ሞተር የሚነዳ ሰው ለምሳሌ ከጭንቅላቱ ላይ የሚያደርገው አይነት ታይፑ ይወስነዋል እንደገና ከሞተር ፊት ለፊት ያለው መስታወት ታይፕ ይወስነዋል ተሰባሪ ነው አይደለም ምንድነው የጃፓን ስሪት ነው ወይስ የኢትዮጵያ የአሜሪካ የቻይና የሚለው ይወስነዋል ካር ዊንድ ስክሪን የመኪናው ስክሪን እሱ ፊክት ያለው እነዚህ ኤጀንት ፋክተሮች ናቸው ያሁን ካር ምናምን ምናምን የገባ ነው የሞተር የመኪና አደጋ ምናምን ካለ ነው ሌላው ኢንቫይሮንመንታል ፋክተር environmental factor ነው home ምን አይነት ቤት ነው ምን ነው ሚለው home overcrowding ለምሳሌ ካንድ ቤት ለ10 መኖርና ካንድ ቤት ለ3 መኖር ይለያያል air pollution የተበከለ አየር መኖር ከተማ ገጠር ከከተማም ደግሞ በጣም industrialized የሆነ መኖር effect አለው workplace hygiene weather condition water composition food contamination animal contact እነዚህ ሁሉ environmental factor ይመደባሉ ማለት ነው። environmental factor ይመደባሉ። ስለዚህ ውስጥ አድማጮቻችን ቀጣይ ሞዴሎችንና risk factorsችን እናያለን በቀጣይ ቪዲዮ ማለት ነው። ውድ አድማጮቻችን የመረጃ ለተለያየ ሰው ተደራሽ እንዲሆን ሼር ላይክ ኮሜንት ሰብስክራይብ ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሉ አባል መሆን ይችላሉ። እንዲሁም ታይምሊ መረጃ እንዲደርሳችሁ ከፈለጋችሁ የኖቲፊኬሽን ደውሉን በመጫን ታይምሊ መረጃን እየደረሳችሁ ማለት ይችላልችሁ ስለላቀ ማለት ነው። ሌላውም ያላያችኋቸው የተለያዩ ፓርቶች ቻፕተሮች ዩኒቶች ካሉ ከስር የተወሰነ ሊንክ ማግኘት ይችላልችሁ። ከዛም በተጨማሪ ቪዲዮ የሚለው ዩቲዩብ ጋር ገብታችሁ ቪዲዮ የሚለው ሴክሽን ጋር እዛ በጣም ብዙ ቪዲዮዎች አሉ ማየትም ሼር ማድረግም ይችላልችሁ። በእውነቱ ስለዳመጣችሁን ያመሰግናለሁ። በሌላ ቪዲዮ በሌላ ፓርት እስክንገናኝ በሰላም ቆዩልኝ።